ቪዲዮ ምናምን አይፖስትም አይፖስትም ከዛ በቃ አይፎናችንን እንወስዳለን። አዩን ማናደድ በጣም ነው ደስ የሚለኝ። ተሳክቶልሃል። ሰላም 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 ቤተሰቦች እንዴት ናችሁ? ናሁልኝ። ዛሬ በሚገርም ቪዲዮ በመጀመሪያው ዩቲዩብ ቪዲዮ አዩን ፕራንክ ለማድረግ አስቤያለሁ። አዩ ማለት በጣም ወዳት ማከብራት ቤስት ፍሬንድ ናት እና ዛሬ ያሰብነው ምንድነው ከሚኮ ጋር አንድ የሚገርም ፕራንክ ልንሰራት አስበናል። እኔም ምን ብዬ ነው መሰላችሁ ማሳመናት የሆነ ሰው ያለና አይፎን ይሰጣል በሚኮ ምክንያት ነው ሚኮ ነው የሚሰጠው ያንን አይፎን እና ካፕሎች ነው የሚሰጠው። ስለዚህ እኔና አንቺ ዛሬ ካፕሎን እንቀርበና ቪዲዮ ምናምን አይለቀቅም ምንም ነገር የለም ጀስት ለኖርማል ነገር ይወስዱታል ለኤቪደንስ እንዲሆን ይወስዱትና ከዛም በኋላ ላይ አይለቀቅም። ስለዚህ አይፎኑን ለምን አንወስድም እላታለሁ። እንደዚህ በያሳምናትና እንግዲህ ፍራንኩን ደሞ ያበደ አርገን እንሰራዋለን። ኤኒዌይስ እንዴት እንደማሳምናት ተከታተሉኝ ቤተሰብ። ዛሬ እንግዲህ አዩን ፍራንክ ልናረጋት ነው ያስደርጋት ነው አቱን አሁን እኔ ምን አልኩ መሰላት ያው እንደዚህ አትት ፈር ዲጂታል ላይ ለሚደርሰው ለማንኛውም ነገር ነው ሪስክ አልወስድም ይለዋለሁ። ለም ፍራንክ አርግልኝ ብሎ አረ እንግዲህ ምን አገባኝ። የጤንነት ሁኔታ ምን መሰላት የጤንነት ሁኔታ እንግዲህ አረ ሁለታችን በመነዘር ስናስታል እንደዚህ ነው የጤንነት ሁኔታ። አዎ የጤንነት ሁኔታ እንግዲህ የልብ ድካማን ትነግረኛለህ። እኔ ብዙ ጊዜ ፕራንክ ሳደርግ ማለት ደም ብለዷ ምንድነው ታይፖ ኦፕላስ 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 ኦኬ ኦኬ ኦፕላስ ብዙ ጊዜ ደንግጣ ስደነግ ምን አይነት ስሜት ይሰማታል? ፌንት ነው የምትበለው? ፌንት ፌንት ለመብላት አይ እንዳደይም እንጂ በዛ። እሺ ምን ያለ እሷን ሊያናዳት የሚችል ነገር ምን አለ? አሁን አብራ ስለምትሆን አንተ ላይ ብጮ ሆኖ በጣም ትናደድ የምትችለው ወይስ ከተናገርከኝ ትናደዳለች? እኔን ከተናገርከኝ በጣም ተናገርከኝ ትናደዳለች። እሷን ብናገራት ይሻላል እንዳትናደድ እንዳትናደድ አዎ ግን ነው ነው ያው ዋናው አላማውን ሱን አይደል ማስደንገጥ አይደል አዩ። ስለዚህ አንተ ልናገረ አዎ እኔን ተናገረ ብመታ ምን ሊሰማት ይችላል? አሮ አባላ እስራ ሲቀየረ አሮ አባላ። ስለዚህ እኔ ራሱ ቀያየርባለሁ ብራዘር። የቀረጻ ቦታ ላይ ይርኩ ነው ወይ አንተ ደግሞ ይዛት ትመጣለህ እና ያለን እስቲ ምን ቀጣይ ሀብ እንደሚያደርግ አዎ ሁሉም ፕራንክ ማስደረጋት እዚህ ቤት ውስጥ ነው በጣም ነው ቤቱ እንደምታውቁ እና እነሚኮም እየመጡ ነው ያው እዚህ ነው እንገናኛለን ተባባለው። አይ ያበደ ቪዲዮ እንሰራለን። ሄን ይመስላል ወደድሹ? ተኛ ነው ግን እንቅልፍ ይመጣል። ለማንኛውም ቤተሰቦች አሁን አዩ መታለች ከክላስ እና እንግዲህ አሁን ምን እንደምንሰራ ልነግራት ነው። አይዲያ አይላትም። አዩ እንዴት ነሽ? ሰላም ነሽ? መሳቅ ነው አንቺ እና እኔ መቼም እና ክላስ እንዴት ነበር? አድማጭ ሁሉ ከዚህ ጀምር ሁሉ ከእንደራ ወጣ ተመልካቾች አንድ ነገር ልነግራችሁ ፈልገው ነገር ማለት ነው። አዩ ማለት በጣም ሆዳም ናት ሲበዛም በዚህ ክላስ በጣም በጣም ሲበዛም ሆዳም ናት እና ሁሉ ቀን በቃ የምትቸገረው ነገር በቃ እሷን ስጋብ ይኸው እንደምታዩት ተመልካቾች ምንም ኪሴ ምንም አቀረኝም ምንም ይኸው ባዶኛለሁ። ደስ አለሽ? ተደስተሽ? እና እንግዲህ ዛሬ ምን አይነት መሰለሽ ዛሬ ባይ ዘ ሰርፕራይዝ ነው እንዴ? እንዴ መጀመሪያ ሰርፕራይዝ ንገርሽ እንጂ አይፎን ይሄንን አይፎን ተመልካቾች አይፎንን ይዩት። ታሳዝን እንዴ ተሰባብሯል። እንግዲህ ዛሬ ያው አይፎን ሰጥቼ ሰርፕራይዝ ላደርግሽ ነው። ኦኬ ያንኮላም የምር ነው ጌት ነው የምር
አይፎን 12 ይሰጥሽ የምን ካልዲን አይደል አላምንም ካላየሁክ እሱን ታያለሽ አይኒዌይስ ማለት ነው ምን መሰለሽ አንድ ግን የሆነች ነገር ማድረግ ያለብን ነገር አለ አይፎኑን ለመውሰድ አንቺ መቼም ለብራንድ ትፈልጋለሽ አይደል አንቺ ትፈልጋለሽ እሺ ማለት ነው ትፈልጋለሽ ለምን ማልፈልገው ሰ ስልክሽም ስለተሰበረ ምን አሰበ ነው መሰለሽ የሆነ ሰው አለና ሚኮ ማይኪን አናግሮት ለጥንዶች አይፎን ሰጣለሁ አለ አይፎን ትል እና ለምንኛ አጠፋን ልክ እጥፍ ብለን ካፕሎሽን ብለን ቪዲዮ ምናምን አይፖስትም ከዛ በቃ አይፎናችንን እንወስዳለን ዝም ብሎ ለሳምፕል ሚኮ ይቀርጻል ያው እንዲያምኑት ለሰውየው ኤቪደንስ ስለሚያሳይ ከዛም በኋላ ሚኮ አለቀ በቃ ዝም ብሎ ይቀርጻናል ይሰጣናል አይፎን 12 ባለቤት ሆነን ማለት አይደል ግን ያው አይቀርም እንትን አይልም አይፖስትም ስለማይፖስት ጀስት ዝም ብለን ካፕልን ለና እንወስዳለን አይፖስትም ምንም ምክንያት የለምንም ምክንያት እንዴት ይሰጣል እኮ ሰውየው የሚሰጠው ለካፕሎች ነው ለብቻ ሚኮን አናግሮት ለካፕሎች ቪዲዮ ካፕሎች አይፎን ስለዚህ መስጠት ፈልጋለሁ ማለት ሚኮ ደግሞ ጋውርተን ምናምን ካፕል ነው ሚኮ ማይኪ አባቴ መጀመር እንችላለን ይቻላል ልጅ ናቸው እየመጡ ነው ልጆች መክፈት እንኳን አችልም በል አዩን ማናደድ በጣም ነው ደስ የሚለኝ ተሳክቶልሃል ኩንም ዋና ካቀነባበሩ ጋርደንሽ ከሚቆም ይሁን ጆም ነበረች ጆ እንዴት ነበር አንደኛ አበደ ነበር አሳክቶልኝ ቤተሰቦች አዩ እንግዲህ ፈንካር ገራል እንተሰማሽ ባይ አጣበኩ ነበር አይ ባይዘይ ልደበደበ ነበር የምርስ እና እንዴት ነበር ግን ደግቀሽ ነበር ስሜቱ እንዴት ነበር አሪኮ ልደባደብ ነበር ባይዘይ ከልጁ ጋር ሚኮራሱ ይዘው ነበር ፍንክ ትራይልስ ቢየ ነበር እግዚአብሔር ቻሊን ደስ ይፍራንክ ነበር ሰራውሽ ኔክስት ለምን ሰራና ታያለን እሱ ኢብራሂምን አጠፋት ነበር እግዚአብሔር ኦኬ ነው እና ይሄን ይመስል ነበር ቤተሰቦች እንግዲህ ገብታችሁ ቻናላችንን ሰብስክራይብ አድርጉ ያዩንም ቻናል አስቀምጥላችሁ የዛሬ ይሄን ይመስል ነበር አዩ እንደምትታወት ያው አንድ ፊንታ ለመብላትም አንድ ነገር ነው ባይዘው እንት ለተላብኝ ነበር እና ፓርት ላይ እና ቤተሰቦች እናመሰግናለን የመጀመሪያ ቪዲዮ እንግዲህ ይሄን ይመስል ነበር ሁላችሁም ገብታችሁ ዩቲዩብ ቻናሌን ሰፖርት አድርጉኝ ሰብስክራይብ አድርጉልኝ አሁንም ወዳችሁ ቤተሰቦች ይሄን ይመስል ነበር የዛሬ